እኔ ናት። እንዴት ነሽ? ሰላም ነው? መልክተኛው ይባላል። የሆነብሽን ሰምቼ ነው የመጣሁት። ከሁለት አመት በፊት ቤት ተከራይተን ነበር የምንኖረው እዚህ ጋር ማለት ነው። እሺ። እናቴ እንደዚህ ቀበሌ አድራሽ የሚሰጡት ትንሽ ሸራ ቤት ነበር፣ እንደ ሸራ ቦታ ነበር። እዛ ነበር የምትሰራው አትክልት ነው። እሺ። አባቴም ሊያግዛት ይወጣል ለሊት 10 ሰዓት ተኩል አካባቢ እና ወንድሜም እሱ ጸበልና ዳቦ ለመምጣት ይወጣል ማለት ነው። እዛ እኔና ታናሽ እህቴ ብቻ እንቀራለን ቤት ውስጥ። ታናሽ እህቴ አሁን ያያት ያኔ 4 አመቷ ነበርና። አሁን ስንት አመቷ ነው? አሁን 6 አመቷ ነው። አንቺ ስንት አመትሽ? አሁን 19 አመቴ ነው። እሺ። መች ማለት ነው? ከሁለት አመት በፊት። እሺ። ከዛ ሲወጣ በር ዝጊ ብሎኝ ነበር ይወጣ፣ ግን ያው ሰዓቱ የነካም ስለሆነ 12 ሰዓት ላይ ተነስቼ ምሳ ስለምሰራ ለአንድ ላይ ስለምንቋጥር ለዛ እነሳለሁ ብዬ ችላ ብዬ በቃ ከውጭ ዘጋውና እመጣለሁ አልኩት ማለት ነው። ከዛ ዘግቶት ሄደ። የ5 ደቂቃ ልዩነት የለውም በእርግጠኝነት። በር ተንጋግቶ ገባ እና የሆነ እንዴት ነው ይሄ የከስከስ ጫማ ኮቴ ያለ እንደዚህ አይነት ኮቴ ይሰማ። ታናሸቴ ሳሎን ነበር የተኛችው እና እኔ መኝታ ቤት ስለነበርኩ እየሮጥኩ ስወጣ በጥፊ መታኝና ሻሹን አፌ ላይ ያሰረው ማለት ነው። ከዛ ጮኬ ነበር አንዴ እና ማንም አልመጣልኝም። ከዛ በቃ መማታት ጀመረ በጣም እና 3 ነበሩ ከኋላ ያለው ልጅ አባቴ ወገቡን ስለሚያመው ሳሎን ውስጥ ነው የሚተኘው እና እሱ የተኛበት ፍራሽ አልተነሳም ነበር እንደ አጋጣሚ። ከዛ እዛ ላይ ወረወረኝ እና መታገል ጀመርኩ ማለት ነው። ከዛ አንደኛው ልጅ ወደ እህቴ ይሄዳል። ወደ እህቴ ሲሄድ እንዳይነካብኝ በቃ በእግሬ ምንም እየተወራጨውን በጣም ለመንኩት። 4 አመት ጻ እሺ ያ የለበሰችውን ብርድ ልብስ መልሶ አለበሳት እና ተዋት ማለት ነው። ይደፍራት ነው የነበረው እንደዛ ነገር ነው። በቃ ሊነካት ሲሄድ በቃ አፌንም ስላሰሩ መጮህም አልቻልኩም። በቻልኩት እየለመንኩት ነበር። ከዛ በኋላ መልሶ ወደ እኔ መጡ ማለት ነው። እና በጣም ሳስቸግራቸው የሚያቃጥል ነገር አፍንጫ ላይ ያደረጉብኝ። ከዛ በቃ ራሴንም እየሳትኩ ነበር። ሲታገሉኝ በጣም ይታወቀኛል። ከዛ ራሴን ያገኙት ሚኒሊክ ሆስፒታል ነበረ። ሚኒሊክ ሆስፒታል እንደዚህ ወላጆቼም ደረሱ፣ ጎረቤትም ደርሶ አድኑኝ። እዛ ሄድኩ ማለት ነው። ከዛ በኋላ ያው በቃ በሶስት ሰዎች ጥቃት እንደተፈጸመብኝና ምንም ነገር እንትን ፖሊሶችም ምንም ተጠርጣሪዎቹ ስለማይታወቁ ምንም አይነት ነገር አልተደረጉም። እነሱ እስካሁን አልታሰሩም፣ አልተያዙም። አዎ አልተያዙም። እሺ። ከዛ በቃ ጭንቀት ታማሚ ሆንኩ። በጣም ማይግሪን በዛ አመት ሁላ ስንት ያልጋ እንዳያዝኩ ዘው ምን ይላል። ይታወቃሉ ሰዎቹ አይታወቁም፣ አላቃችሁም እኔ። እሺ። አማኑኤል ራሱ እንደዚህ በቃ በጣም ስትረስድ ሲሆን እና እንደዚህ እየጣለኝ እንትን ስል እስኪ ብለው እዛ አማኑኤል ሆስፒታል ለምርመራ ላኩኝ ማለት ነው። ከዛም በቃ ጭንቀት ነው ይህን ነገር በሳይኮሎጂ እንትን ማለት አለባት ምናምን ተብሎ እግዚአብሔር ይመስገን ደህና ሆኜ እየኖርኩ ነበር። ከዛ አምና 12ኛ ክፍል ጨርሼ ውጤትም ዝቅ አለብኝ። በቃ በጣም ማጥናትም አልቻልኩም። ከዛ በኋላ እናቴም እንደምታየው ተሯሩጣ ነው፣ አባም ስለሚያሙ ተደራራቢ ኬስ ስላለበት እንደዚህ አይሰራም እንደ ድሮ ሹፌር ነበር። በቃ ብራቸው እንዳለ በእኔ ሕክምና ስለጨረሱ እሱ ስለማይሰራ ከእሷ ጋር ነው የሚያግዛት። እሱን ሳይ በቃ ሾርት ኮርስ እንደምንም እኔ ልማርና እንትን እንደዚህ እንዳግዛት ቀን እየሰራ የማታ እንድማር ማለት ነው። እንደዛ አስበን ሜካፕ ኮርስ ጀመርኩ። በቃ እዛ ከጀመርኩ በኋላ ምና በጣም ያስፈራሩኛል ቴሌግራም ላይ ማለት ነው። ዩዘር የለውም ቁጥር የለውም። በቃ ዝም ብሎ ኤፍ ኤፍ የሚል ስልክ ብቻ ነው ኮንታክት እንደ ሴቭድ ተደርጎኛል ማለት ነው። ከዛ በቃ ለምን ትወጫለሽ? አባትሽን እያየሁት ነው፣ አባትሽን እገለዋለሁ። ለምንድን ነው አንቺ ከቤት የምትወጪው? ምናምን እኛ የረገጥናችሁ ሰዎች ሴቶች ወጥቶ አያውቁም፣ አንቺ ነሽ እንደዚህ እየወጣሽ ያለሽው ምናምን ነው የሚለኝ። በቃ ተወኝ፣ ያደረስክብኝ ጥቃት ይበቃል ምናምን ስለው እንዲህ በቀላሉ አይሆንም፣ አርፈሽ ቤት ተቀመጪ። ምንድን ነው የሚፈልጉት? ያረጉሽን ካረጉ በኋላ ምንድን ነው የሚፈልጉት ነገር? እኔ እንጃ፣ ይመስለኛል እዚሁ ቅርብ ያሉ ሰዎች ስለሆኑ እንደዚህ ስወጣ የምናገርም ይመስላችኋል መሰለኝ። በ14 እንደዚህ ቀን ላይ 100 ብር ውስጥ እገልሻለሁ ጠብቂኝ የሚል ወረቀት ተጽፎ እንደዚህ በር ስር እንደዚህ ያገኘ ነው ማለት ነው። አባቴ ነበር ያገኘው ስንወጣ። ይዘነው ፖሊስ ጣቢያ ሄድ። ፖሊስ ጣቢያም ስናሳዩ ምንም በቃ አዲስ ነገር የለውም ለሱ ማለት እንደ ቀልል አድርገው ነው የነገሩ። ከዚህ በፊት የደረሰብኝንም ጥቃት ነገርኩት። አሁን ላይ ያለሁበትን ሁኔታ በጣም ሪስክ ውስጥ እንዳለው ነገርኩት። እና በቃ ቀለል አድርጎ ከሁን ባላ እንደዚህ የምትፈሪ ምሰጊ አይነት ነገር ካለብሽ
መተሽ አሳውቂኝ ወይም ደግሞ ደውዪልኝ ብሎ ስልክ ሰጠኝ ፖሊሶቹ። እና ይሄ 200 ብሩ በቃ ዝም ብለሽ ቡና ምናምን አፍሉበት ምናምን ብሎ ምንም አልመሰላቸውም። በቃ ከነሱ ምንም መፍትሄ እንደማናገኝ ስናቅ ከዛ የሆነ ሴትዮ መታ ሰላም ነው ምናምን ብላ ጨብጣ ሰላም አለችኝ። እና እዚህ ሰፈር ተፈሪ የሚባል ሰው ታውቂያለሽ? የተፈሪ ቤት የቱ ጋር ነው ስትለኝ አላውቅም፣ እኔ ተፈሪ የሚባል ሰው አላውቅም ብላ ታስታውሳለች። ከዛ በኋላ ምን እንዳደረገችኝ ራሱ አላስታውስም። ሴትዮዋ ማለት መሀል ላይ ስነቃ መኪና ውስጥ ነው ራሴን ያገኘኋት። ሁለት ወንዶች ግራና ቀኝ ተቀምጠው፣ ከዛ ገቢናና ሹፌርም እንደዚህ ሁለት ወንዶች ናቸው። እና ዘፈን ተከፍቷል። በቃ ነቃችን የተባባሉት በቃ የሆነ የሚያቃጥል ፋሽ ይመስለኛል ቴክስቸሩ እንደዚህ አፍንጫዬ ሲነካ እና በጣም ጫና አድርገው ያዙኝ ማለት ነው። ተመልሼ ራሴ ሳትኩ ድጋሚ ስነቃ የሆነ ቤት ውስጥ ነው የነቀውት እና ኦፋይት የተቀባ ከለር ነው እንደዚህ ጣሪያው። ከዛ ስነቃ በቃ ምንም ማለት መቋቋምበት አይነት ደረጃ አይደለም። ያለኝ አማራጭ መለመን ስለነበር እየለመንኳቸው ነበር። በማርያም ተውኝ እያልኩ ስለምናቸው ምላሴ ስር በመርፌ ይመስለኛል እንግዲህ ወጉ ምላሴ ወዲያው ቀዘቀዘኝና ከበደኝ። ማውራት አልቻልኩም። በቃ ድጋሚ እንትን አሉኝ አፈኑኝ ማለት ነው። ምን ያደርጉኝ ምን ያደርጉ በጣም እርግጠኛም አይደለሁም ምን እንዳደረጉኝም ማለት ነው። ከዛ እንጦጦን በቃ ወድቄ ራሴን ያገኙት ሰዎችን ያገኙኝ። ሲያገኙኝም መናገር አልችልም ነበር፣ በጽሁፍ ነው የነገርኳቸው። እንደዚህ እንደዚህ የሚከታተለኝ ሰው አለ እርዱኝ ብዬ ማለት ነው። ከዛ በኋላ እነሱ ማንም የለም እኛ የኪዳነ ምህረት ልጆች ነን አሉ። የእናቴን ስልክ ሰጠኋቸው። ካለው ሁኔታም አንጻር በዛ ሰዓት በሁለቱም በኩል በጣም ፔን እየተሰማኝ ነበርና በቃ ቀጥታ ወደ ሆስፒታል ወሰዱኝ፣ ጴጥሮስ ሆስፒታል ማለት ነው። እናቴ መጣች፣ ቀጥታ ወደ ሚኒሊክ ሄድ ተባለ። ከዛ በቃ ሚኒሊክ ሄድኩኝና እዛ ሕክምና እየተደረገ ነበር ማለት ነው። ብዙ ሽኝነት እግዚአብሔር አለሽ። እኔ እንደምታውቂው ያው ሰዎች አግዝ እያሉ ይልኩኛል። ይጠቅምሻል ብዬ አይደል፣ ግን እቺ ስንት ትመስልሻለች? ያዥ እስኪ 50,000 ብር ናት። እሺ ምናት በሴት ቤተሰቦቻችሁ ምን እንችላል? በምንም በቃ ኪዳነ ምህረት ትጠብቃችሁ፣ እንደዚህ አይነት እንትን አይደርስባችሁ። አሜን። ምንም ለቅሶ አያስፈልግም። እሺ እስካሁን ያለቅስሽ ይበቃሻል። ኑ የአሁኑ የደስታ ነው። እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። እሺ ምርችል ይህን ቪዲዮ ምናልባት እያዩት ከሆነ እነዛ ሰዎች ማለት በቃ ከኔ የሚፈልጉት ቀጥታ ነገር ካለ ምናልባት ከቤተሰቦችም ጋር ከሆነ ችግራቸው መጥተው ይናገሩ። ማለት እኔ ከዚህ በላይ ምንም ላደርጋችሁ አልችል። በእውነት እኔ እንጃ ቀላል ነው መሰለኝ እንዲህ ስናገር ነው። በቃ ይተው፣ ቢያንስ መያዝ እንኳን ካልቻሉ በቃ ይተውኝ። ከዚህ በላይ ማለት ከዚህ በኋላ በቃ የራሳቸውን ህይወት ይኖሩ። እኔም ለቤተሰቦች ልኖርላቸው፣ ቤተሰቦች በእኔ ምክንያት ከዚህ በላይ ይሰቃዩብኝ እና በቃ ይተውኝ። ምናልባት የሚያዩት ከሆነ እናት አለቻቸው መቼም ዝም ብሎ አይደለም የተወለዱት። በቃ ይተውኝ፣ እኔ እንድኖር በቃ ለቤተሰቦች እንድኖር ያድርጉ። ሌላ ምንም አይደለም። የምትስቂበት ምናምን ጊዜ በጣም ቅርብ ነው። እሺ አይዞሽ።